ኢንተርኔት ይህን ፊልም ይፈራዋል። ሁሉም ሰው ኢማሞቹን ጨምሮ ይህን ፊልም እንዳንመለከት እየነገሩን ነው። በዚህ ፊልም ላይ ከብዙ ሰዎች እምነት ጋር የተጻረረ ምን ነገር ተፈጥሮ ነው? የሐሰት ሃይማኖታዊ አስተምህሮቶችን ስለሚያሳይ ነው ወይስ እውነተኛ ክስተቶችን በማስመሰሉ ነው? ሲጂን የሚል አዲስ ሆረር ፊልም በ2023 ተለቋል። በአነጋጋሪነቱም በፍጥነት እውቅና ማግኘት የቻለ ፊልምም ለመሆን ችሏል። በእውነተኛ ክስተት ላይ ተመርኩዞ የተሰራ ፊልምም ነው። እውነተኛ ክስተቶችን የሚያስመስል እንደመሆኑ ፊልሙ እጅግ አስፈሪ የሆኑ ትዕይንቶችን ይዟል። በዚህም ከ16 ዓመት በላይ የሆኑ ሰዎች ብቻ እንዲያዩት ይመክራል። ምንም እንኳ ይህ ፊልም በ2014 ከተሰራው ሲጂን ከሚለው የቱርክ ፊልም የተቀዳ ቢሆንም ሪከርዶችን ከመሰባበር የመለሰው አልተገኘም። የ2023 ሲጂን የሚለው ፊልም በጥቁር አስማት ላይና ከእርሱም የመዳን ጥበብ ወይም በአረበኛ ሩቅያ በመባል በምናውቀው ጅኖችን የማስለቀቅ ጥበብ ላይ ያተኩራል። ወንድምና እህቶቼ፣ ለዚህ ፊልም የተጠቀሙት ፖስተር ራሱ ብዙ ድብቅ መልእክቶችን ይዟል። ከፖስተሩ በዋናነት የምንገነዘበው ነገር ቢኖር የኢስላምን መዘለፍ ነው። በበርካታ መንገዶች ፊልሙም የተሰራው ለሰይጣን ግብር ነው። ጥቁር አስማትን ያሳዩበት መንገድ ተመልካቾችን ዙሪያቸውን እንደከበባቸው እንዲሰማቸውና ልብ ሳይሉትም የእርዚህ ሰይጣናዊ ስርዓት አካል እንዲሆኑ እንዲሰማቸው ያደርጋል። የፊልሞቹ ትዕይንቶች የጥቁር አስማት ዓለም ውስጥ በጥልቀት እንድትገቡና እንድትረበሹ ያደርጋችኋል። ሰውነታችሁን በፍርሃት በሽብርና በድካም ይሞላዋል። በዚህ ፖስተርም ላይ እንድታዩ የሚፈልጉት ይህን ነው ወንድምና እህቶቼ። እውነተኛ ጥቁር አስማት እንዴት እንደሚሰራ ያሳያል። እዚህ ጋር የቅዱስ ቁርአንን አራት መጽሐፎች ወለሉ ላይ ተከፍተው ይታያሉ። ፊደሎቹም ቀይ ተቀብተዋል። መሃል ላይ ሰይጣን የያዛት ሴት ተይዛ ትታያለች። ይቺ ሴት በጥቁር ጨርቅ የተጠቀለለች ሲሆን ጨርቁም ላይ ቢስሚላህና አያተል ኩርሲ ተጽፎበታል። በእርግጥ የኢስላም ቅድስናም የተዘለፈው እዚህ ጋር ነው። ቅዱስ ቁርአን ክፍቱን መሬት ላይ እንደመጣሉ የሆነ ሰው በኢስላም ላይ የሚያፌዝ ይመስላል። ነገር ግን ከጥበብ እይታ አንጻር ስለ ጥቁር አስማት እውቅና ለመፍጠር ሲባል የተደረገም ነው። እርግጥ ነው ኢስላምን ለመዝለፍና ለማንቋሸሽ ጅኖችን ጋብዞ እርዱኝ ማለት የተለመደ ነው። የሰይጣን ዋና ዓላማው ሁልጊዜም የሰው ልጆችን ማሸነፍና ኃጢአተኛ ማድረግ ነው። የሰው ልጆችን ደካማ አድርጎ በተቻለ አቅም ሁሉ ማሳየት ነው። በኢስላም አስተምህሮት መሰረት የሰው ልጅ ደካማ የሚሆንባቸው በርካታ መንገዶች አሉ። በጨለማ ውስጥ ብቻን ሆኖ መሳቅ ወይም ማልቀስ፣ እንደዚሁም በሚስጥር ራስን እንደማርካት ያሉ የኃጢአት ተግባሮች ጂን ሰውነታችንን እንዲቆጣጠራቸው ይጋብዛል። ሰይጣን ሁልጊዜም መጀመሪያ ላይ ሰዎች ትንንሽ ኃጢአቶችን እንዲሰሩ በማድረግ ላይ ያተኩራል። ሰዎችን ቀስ በቀስ ነው የሚያታልለው። ከመጀመሪያው ወንጀል በኋላም በቁጥጥር ስር ያስገባቸውና ሰውየው ከዚህ በፊት ወደ ነበረበት ስፍራ መመለስ እንዲያቅተው ያደርገዋል። ሲጂን የሚለውም ፊልም መጀመሪያ ትኩረታችሁንና ጉጉታችሁን በሚነካ መልክ ማራኪ አድርጎ ስለ ጥቁር አስማት ያቀርብላችኋል። ከዛም ጥቁር አስማትን በማስተዋወቅ ሰዎች እነዚህን ነገሮች በራሳቸው እንዲሞክሯቸው ይገፋፋል። የፊልሙ ርዕስ ራሱ መነሻውን ያደረገው ከኢስላም ሃይማኖት ላይ ነው። ከዚህ ዘርፍ አንጻር እንኳ ካየነው ሃይማኖታዊ ነው ማለት ይቻላል። ሲጂን የሚለው ቃል ራሱ በቅዱስ ቁርአን ላይ ተጠቅሷል። ለኃጢአተኞች የተዘጋጀ እጅግ መጥፎውና ጥልቁ አስፈሪው የጀሃነም ደረጃ ነው። ለእነዚህ ሰዎች የሰሯቸው ነገሮች ሁሉ ተጽፈው ከፊታቸው ይቀርቡላቸዋል። ይህም በሱራ ሙጠፊፊን ከ7 እስከ 9 ባለው አንቀጽ ወይም አያ ላይ ይገኛል። እንዲህ ይላል፣ በእውነት የካህዲዎቹ ወይም የሰላቢዎቹ መጽሐፍ በእርግጥ በሲጂን ውስጥ ነው። ሲጂንም ምን እንደሆነ ምን አሳወቀ? የታተመ መጽሐፍ ነው። ይህ ፊልም ጥቁር አስማትን መጥፎና አደገኛ ነው በማለት ሙሉ ፊልሙን እንድናይ ከመጋበዝ ይልቅ በዚህ የሰይጣን ሥራ ውስጥ ከተጠመዳችሁ ራሳችሁን በአላህ ቃል ከቶ እንዴት ታድናላችሁ የሚል ማስጠንቀቂያን ለሰው ልጆች ይሰጣል። ጂኖች ምንም ያህል ኃያል ቢሆኑ የአላህ ቃል ግን ከሁሉም ክፋቶችና እርክሰቶች ያድናችኋል ለማለት እንወዳለን።